ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ተከታታዮች የሰዓቱን የተመረጡ መረጃዎችና የጥንቃቄ መልእክቶች ወደ እናንተ አደርሳችኋለሁ። እንድትከታተሉኝ በአክብሮት ጋብዛለሁ። ያው እንደሚታወቀው ዛሬ በርካታ ሀሰተኛ መረጃዎች በሶሻል ሚዲያ ላይ ሲንሸራሸሩ ነበር። በዚህም ሰው ሲረበሽና አንዳንዱም አካባቢውን ጥሎ ሲሄድ ነበር። ይህ በእርግጥ ትክክል እንዳልሆነ ነው የተገነዘብነው። ምክንያቱም ጦርነቱ በግንባርም በሳይበርም ነው እየተደረገ ያለው። የሳይበሩን የሚመክት ቲም የለንም። አለመታደል ሆኖ በውሸት ዜናዎች ከፍተኛ ውዥንብርና ህብረተሰቡ ሞራሉ እንዲሰበር፣ ቅስሙ እንዲሰበር፣ ያለውን ተነሳሽነት ለመግደል ሆን ተብሎ የሚሰራጩ መረጃዎች መሆናቸውን በመገንዘብ ህብረተሰቡ ባለበት የሚመጣውን ነገር ለመቀበልና ለመታገል በመዘጋጀት በተለይ አንድ ከተማ ተያዘ ሲባል ሌላውን ላለማስረከብ፣ ሌላውን ላለማስደፈር መታገል ነው እንጂ አካባቢን ለቆ በመሄድ በመሰደድ የሚመጣ መፍትሄ የለም። ምክንያቱም ከመኖሪያ አካባቢያችን የተሻለ ምቹ ቦታ የትም ቦታ ቢሆን የለም እና ለበለጠ ጥቃትና አደጋ ነው የምንጋለጠው። እስከ የት ድረስስ ነው አካባቢን ጥሎ በመሸሽ መፍትሄ የሚመጣው? ነገሮችን እንዳለ ተቀብሎ ነገር ግን ምን ይሻላል ብሎ መፍትሄ መፈለግ ነው እንጂ አካባቢን ባልተረጋገጠ ወሬ ለቆ መሄድ እንኳን ባልተረጋገጠ፣ በተረጋገጠ ራሱ አካባቢውን ጥሎ መሄድ ለዝርፊያና ለሌላ ውድመት የሚያደርግ ስለሆነ በጥንቃቄ ይህንን ህብረተሰቡ ተቀናጅቶ ሁሉም አካባቢውን መጠበቅ አለበት ነው። እርግጥ ነው በተለይ ወሎ ህዝብ ከፍተኛ የህልውና አደጋ ተጋርጦበታል። እየሞተ ነው፣ እየተሰደደ ነው፣ ብዙ ብዙ መከራ እየደረሰበት ነው። ድምፅ የለውም፣ ድምፅ አልባ ነው፣ የሚጮህለት አካል የለም። የዓለም አቀፉ ማህበረሰብም ያው አውቆ ተኝቷል። ቢጠሩት አይሰማም። ህጻናት፣ ሴቶች እንደዚህ ሜዳ ላይ ተበትነው እንኳን አንድም መጥቶ ለእነሱ የሚቆረቆር የሰብአዊ መብት ድርጅትም ሆነ ሌላ አካል አላየንም እና ነገር ግን የባስ እየተጎዳን ስለሆነ ሁላችንም አካባቢያችንን በጽናት መጠበቅ አለብን እና በተለይ ዛሬ ሀይቅ ተይዛለች እየተባለ በስፋት ሲናፈስ የነበረ ወሬ የነበረ፣ ይህ ትክክል አይደለም። አንዳንዶች መረጃ ሰጪ አክቲቪስቶች ጥሩ መረጃ እየሰጡ ቆይተው ድንገት እንደዚህ ያልተጣሩ መረጃዎችን ሊሰጡ ይችላሉ። ይሄ ለምንድን ነው የሚሆነው? አንደኛ መረጃ ሰጪ አካል ሆን ብሎ ያልሆኑ ነገሮችን እነዚህ ሰዎች ዘንድ መረጃው እንዲደርስ በማስመሰል የመረጃ ቀዳሚ ለመሆን በሚደረግ እሽቅድምድም እንደዚህ አይነት ነገሮች ይፈጠራሉ እና ቢያዝ እንኳን ለማስለቀቅ መታገል ነው እንጂ ተያዘ ብሎ አካባቢን ለቆ መሰደድ እና ለሌላ ዙር እንግልት መዘጋጀት ተገቢ አይደለም። በርካታ ወጣቶች ሄደው ከመከላከያ ጎን ተሰልፈው ደጀን እየሆኑ ነው፣ እየተዋደቁ ነው። እነሱን ለማን ጥለን እንሄዳለን? እነሱም እኮ የህዝብ ልጅ ናቸው። ከኛው ውስጥ ነው የወጡት፣ ወንድሞቻችን፣ ዘመዶቻችን፣ በአንድም ሆነ በሌላ መንገድ ጓደኞቻችን ናቸውና ወዴት ነው ጥለናቸው የምንሄደው? ስለዚህ ከህዝብ ጎን ከመከላከያ ጎን በመቆም ሊወረን እንዲያጠፋ እንዲያወድመን የመጣን ኃይል በመታገል እንጂ በመሸሽም እጃችን አጣጥፈንም በመቀመጥ ልንመልሰው አንችልም እና በተለይ ዛሬ ሀይቅን ተያዘች ተብሎ የተናፈሰው ወሬ ሀሰተኛ ነው። ይህንንም ደግሞ አካባቢው ላይ ያለውን እንትን ለማረጋጋት ከፍተኛ ቁጥር ያለው ኮማንዶ ወደ ከተማዋ በምሽት ገብቷል፣ የተረጋገጠ ነው። እንደዚሁም በወረባቦን በቤስቲማም ከፍተኛ የሆነ ትንቅንቅ አለ። ያንን ማገዝ ኃይል እንዳይሳሳ በተቻለ መጠን መረጃ፣ ግብአቶችን፣ የተለያዩ የሎጂስቲክ ድጋፎችን በማድረግ ከጎናቸው መቆም ነው እንጂ ጥሎ መሸሽ በፍጹም መኖር የለበትም የሚል መልእክት ለማስተላለፍ ነው። ሌላው እንግዲህ ዛሬ የኢትዮጵያ አየር ኃይል በመቀሌ የተመረጡ ቦታዎችን ጥቃት አድርሷል። የመስፍን ኢንዱስትሪያል ኢንጂነሪንግ የጁንታውን ኃይል የሚያሰለጥንና የተለያዩ ትጥቆችን የሚያመርትና ማከማቻ መጋዘኖች ኢላማቸውን ጠብቀው ተመተዋል። በዚህም የተነሳ ከፍተኛ ኪሳራ በወራሪው ኃይል ላይ ደርሷል። በዚህም የተደናገጠው ወራሪ እንግዲህ ያለ የሌለ ኃይሉን ተጠቅሞ ደሴና ኮምቦልቻ ላይ በተለይ ውድመት ለመፍጠር ያው የማያደርገው ነገር የለም እና ይህንን ደግሞ በጽናት በመታገል አካባቢ ላይ ለክብር፣ ለማንነት፣ ለሀብት፣ ለዚህ መታገል በክብር መታገል እንጂ አካባቢን ጥሎ መሄድ በፍጹም ተገቢ አይደለም። ኢትዮጵያ ላይ የሚደርሰው ጫና ከየአቅጣጫው በርካታ ነው። ይህን ጫና ግን በማሸነፍ እንጂ ልናሸንፈው የምንችለው እንዲሁ በመሸሽ እና በተለያየ ነገር መፍትሄ እንደማይመጣ ለማሳወቅ ያክል ነው። በአጠቃላይ ህዝባችን ላይ የሚደርሰው ነገር ያሳዝናል። ቢሆንም ግን ምንድን ነው መፍትሄው? የመፍትሄ አካል ለመሆን እያንዳንዳችን
መጣር አለብን ብዬ አስባለሁ። በተለይ በሶሻል ሚዲያው ላይ የሚለቀቁ ሀሰተኛ መረጃዎችን እንዴት እንመክታቸው? ክፍተቶች አሉ፣ እያየን ነው። አንዳንድ በበጎ ፈቃደኝነት የሚሰሩ አክቲቪስቶች አሉ፣ መረጃ የሚሰጡ አሉ እና አንዳንዶችም ከመረጃ የራቁ አሉ። አሁን ገለል ያሉ ለምሳሌ እንግዲህ ሱሌይማን አብደላ ምን ያክል ክፍተት እንደፈጠረ ሁላችንም የምናየው ነገር ነው እና ቀጣይ ግን ያለፈው አለፈ፣ ካለፈው ትምህርት ልምድ በመቅሰም ለቀጣይ ትግል መዘጋጀት እንጂ መረበሽ በፍጹም አስፈላጊ እንዳልሆነ እና በህዝቡ መረበሽ እና አካባቢውን ጥሎ በሚሄድ ጊዜ ለመዝረፍ ያሰፈሰፉ ዘራፊዎችን መተባበር ነው የሚሆነው እና የት እንሄዳለን ከቀያችን? በቃ በፍጹም መሄድ የሚባለውን ነገር እንደ አማራጭ ማሰብ እንደሌለብን ነው። በጥቅሉ ግን ወገን በእርግጠኝነት ድል እንደሚያደርግ ነው ማረጋገጥ የሚቻለው። ምክንያቱም መረጃዎች ቀድመው እየወጡ የተለያየ ነገር እያደረሱ ነው እና የሚያሳዩት አዝማሚያዎች በእርግጠኝነት ድል እንደሚመጣ ነው። ስለዚህ ጽናትና ትዕግስት ያስፈልጋል። ይህንን የጥንቃቄ እርምጃ በመውሰድ መልካም ነገር እንዲመጣ ደግሞ ሁሉም ጉልበት ያለው በጉልበት፣ ገንዘብ ያለው በገንዘቡ፣ እንደዚሁም ሌላውም ደግሞ በጸሎቱ በዱዓው መተባበር አለበት የሚል መልእክት ለማስተላለፍ ነው። በመጨረሻም ሁላችንም በያለንበት የመፍትሄ አካል እንሁን በማለት መልእክቴን በዚሁ ቋጨው።